ክብራትና ክብራን ወደ መድረኩ ጋብዘዋለሁ ነጻነት ወርቀነ ዲያስፖራ ወንድማችን ነጻነት ክብራትና ክብራን እስኪ አረፍበል ዲያስፖራ እንኳን ደህና መጣ እንኳን ደህና ቆየሽ ሰላም ነው ወይ እንግዲህ አሜሪካን ሀገር ይሄን ሁሉ አመት ቆይተ ካልቀላህ የት ብትሄድ ነው የምትቀላው አንድ ወዳጅ ነጽ እንዶ ባይመች ከዚህ በላይ ተጠቆር ነበር ማለት ነው ተመችቶ ያልቀላህ ባይመች እንዴት ነው አለ እንዴት ነው ምናምን ያው ምላሴ እንዴት ነው አላላለ እሱ አዎ እኛ እንግዲህ ቆይ ምላሴ ብቻ ነው እንዴ ሄደው አይ እኔ መዛ ነበርኩ ማን ያሳየ ወላሳያ ጥሩ ጊዜ ነበር ባልቀላም ጥሩ ጊዜ ነበር ባልቀላም የተለያዩ ነገሮችን አድርጌ እኔ ማቀው ውስጥ ግሬ ውስጥ ጀን ጥሩ ነበር እንግዲህ አዎ እንኳን ደህና መጣ እንኳን ደህና ቆያችሁ ዋው ነፃ እንመለሰ ሄዶ አለ መቅራቱ ራሱ ሚገርማችሁ አንድ ቤት ውስጥ ከልጆቹ ጋር ተዘግቶበት ነው የሚውለውና በምን ተገባባችሁ? እወጣለሁ ብርድ ካልሆነ ተወጣለሁ እወጣለሁ ብዙ ማያስጨንቁኝ ያው ፀሐይም ሲሆን ትንሽ ወክት አረቅና ደከምከም ሲላቸው ተመጣጣ እንደው ቋንቋን በተመለከተ እነሱ በእንግሊዘኛ ሊቀናቸው አንተ በአማርኛ ሊቀነህ ከልጆቹ ጋር በምን ተገባባለህ? በሊቀ መላኩ ቆንጆ ነው ጥሩ እኔ በፊትም ጄን እጠቀማለሁ ለማስረዳት ጄን እጠቀማለሁ እና ያረዳ አ ፍሪጅ ተከፍታለህ ኢናፍ garbage not garbage garbage ከተበላ በኋላ not garbage not garbage ቀላል ቀላል አንዳንድ ጠንከር ያሉ ጥያቄዎች ሲመጡ ጎግል ታረቀ እንደው እኔ ደግሞ የሰማሁት ዙ ሁሉ ሄደህ ነበር አሉ ለልጆች ምን ልታሳያቸው ነው አይ እዚ እኔ ትምህርት ስፔት ሰፈር ሹሮ ታጥቦ ሲሰጣ ወይም የሆነ ነገር ሲሰጣ ከብቶች ምናምን እንዳይበሉ ፍየል ሰፈር ውስጥ ፍየል በግ ያላቸው ሰዎች አንዳንድ ሳር እንዲግጡ ስለሚለቁ እነሱ እንዳይበሉ እኔ ጠብቅ ነበር አርጩ ሜጄ ምናምን ጠብቅ ነበር ፍየል ሳር በግ ምናምን እነሱ ግን እዛ ዙ አዩአቸው እነሱ ተይዘው ፍየል በግ ምናምን እዛ ዙ ውስጥ ነው የምታየው ዙ ውስጥ ማለት እንደ ዱር እንሰሳ የዱር ስም አላቸው በዱር እኛው እኔ ከብደኛል አሁን እንደ ዙ ውስጥ ፍየል ማየት በግ ማየት ለኔ ከብደኛል ሲያዩህ ምን አሉ በጎቹ ያውቁኛሉ ያውቁኛሉ አሁን ያው ያን ያርጩ ሜጂ ምናምን ይሳሉኛሉ የቅድማያቶች አገራ እና በአብዛኛው ገልበጥበጥ ይላል ትንሽ ገልበጥ ይላል አህያውን እዛ ታስሮ ማየት ምናምን ስታይ እንደ ዱር እንስሳ ወንድሜን አልክ ያው አንዳጎታ አይደል ያሳዝናል ልዩነት አለ ትንሽ በአስተዳደግ ላይ ብዙ አልቻሉበትም አሜሪካኖች የአሜሪካን ኑሮ በራሱ በተለይ ከልጅ ጋር በጣም በዚህ ላይ ደግሞ ቲያትር ወጣ ያላችሁ ታሳያላችሁ አዎ ምንድነው ወጣ ብዬ ስመጣ እንት አዛው አካባቢ እንዳጋጣሚ ነው ያለውበት ቦታ አፓርትመንቱ ብዙ አበሾች አሉ ፍሪሞንት ይባላል ፍሪሞንት አዎ ፍሪሞንት ቢልዲንግ እኔ ስለሚያውት ደስ ይላል ልጅ አዎ ፍሪሞንት አዎ እና ብዙ አበሾች አሉ እና እዛ የኔን ፊልሞቹን አሁን ስለሚያውቁ ነጽ ነው የሚሉኛው ነጽ ልጆች የሚሉኝ ነጽ ወርቅና ኤፍቢአይ ነው የሚሉኛው ራስ ልጆች ነጽ ወርቅና ኤፍቢአይ ይላሉ ያው ሊቀልዱ ሲሞክሩ ማለት ነው እንጂ እንደ ባዳ አይደለም አዎ ያው ዳዲ ማን ዳዲ ናስከብረናል ማለት ነው ማለት ነው
نسي وركن إف بي آي نا نس إف بي آي أو نس إنتل لا يمنام سلامي بال يا تشين ميزوت نا اللي جو تابرو تشوس تشوتو ينت يا وي سوبيت هيدو بمن يا علو فيلم وتشين يعني فيلم سلامي أو فيلم ده مسارع عون ودازي سمعت أتلقو إف بي آي سرين ميك للتارق نوم تسمعت أو بلونيا ميك للتارق با بالا بيتي تارق قومت تشيلين أو أو بيو أو بيو ألقوت أو أو بيو ألقوت أو يا دزان نا يا انتري لال دسي لال اني كنت ستمتا بتام دسي عليني بزو دياسبوراش ك وچ اگر سيمتو يتلايي انغدي يا عقالو بتلاي ك امريكا يمتو سوش بزو غزي وي تراكتر جريدر منامن نو نصيم عند يازارغو متوال يبالال اونت نو بزي ما سرج يالي نيتين يا نيتين يا كافان يا ما شنو أكافان؟ هم بيشانوا إذا متعلم؟ دان كتامي عند جراج هيجينو. يا وداجي جراج. أيكون برا؟ واقعون تيجكو. لمن؟ متى يكو دارلو؟ لما هو كناه. لما هو كناه. تكلم الله كتنه. كذا وش بتعمل جرمين يعني؟ اللي جوتش أستلر يعني نبات نت في أمريكا. ناس إن أسك أيوة ببالم. كتياترو قول لقول ليش سرانة برا؟ هون صوص تاني على جهنا جنية. بمن ساعة في المسرح متسرّو؟ عندي سرّه أنت عندليج. بيزين أنت بريديوم بتبين بيزين. عندي سرّه عندليج أنت. أنا سيد سيفشة ربنا. هون سمعت أبا ما إنه قش سيفو. هون يا أنت. عندي إثنو. سلزج عسرارون دانتهون هون متلي. دي سكريبت اي من عندي ايديا تصفنا على ما تاسيل ثاني عليكو ثاني ما على ما تاسيل تقلبت انا تقلبتنا اف بي اس وي يف سيلنا اف بي اس ثاني ابت تراكس ما سلازي اف بي اس رينا ثالثياو لج كل متو نو متو كل متو ثالثياو لج كل ما تقول FBI سريس كاسن تنو ميدو. قديم داس إسكاس كومنتريس. FBI إسكاس كومنتريس. إن كتلال نايت رون FBI سري الكوال. بدرسة درجة الكوال. لكن بقزي. ما نيجوا مكان زبائن لسه أول. يا يونا برا. Freshman. بتأمل ده سولو يعني سيفشا لانتم. كونغراب يا لو. أمس كنا زبائن أكبر اللي. بتأمل ده سيلا. أنت درس كبر درجة لمدرسة. تدرس على ثانية بتشا. درسال درسال سسكر درسلاچو አልመች ማይ درسልም ሰይፍሻ እኔ እዚህ ጋር እኔ ግራ ግብት ብሎኛል እይ ሶዬ ነፃነት ወርቀነ ነው ወይንስ አለማየው ታደሰ ነው ግራ ይገባል አይደል በይቅርታ ምሽት ስንሰራ በልጅ እንዳይሆን እንዳን መስል ነው ሱፍ የለበስ ነው ليجندان مثلنا بمكاريو بكلتش تيمنات تشي راسو تفكك بمولو بمولو كونه ليجنتاش ندايتاو بغون ني تنسا تفكك كونه تشي ندايتاو جيناتو يتابقا ليزي 16 ويم 16 تكلو ادمي ارا بناتاچو اندي اون سال بزام تنش على بزام من يرغتو ليل علچمنو 16 ك 8 تور የዛን ጊዜ ልጅ መሆ ልጅ ምናም ሲባል እንትን ስለሚባል ትንሽ ነበር ደስ ይል ነበር በጣም ተወጥረ ነበር በያስናቀንኩሴም ነበር እንደዚህ ያስናቀንኩሴም ነበር ወደ ኢትዮጵያ ስመጣው ምን አፈቀ ያቺ ጁስ ቤት ወይስ ሌላ ነገር ብዙ ነገር ነው ምን አፈቀ አሁን እንደ ዲያስፖራ አስካው ወይ አመኝ አይኔ ፍችልበታለሁ አመቸንኩ አመቸንኩ ለኔ ብዙ ነገር ነው ምን አፈቀው የውነት ለመናገር ማለት ነው ብዙ ነገር ይናፍቃል አብሶ ያው የቤተክርስቲያን ድምጾች በጣም ይናፍቃሉ እዛ የለም እዛ ሄደ ነው የምትሰማው ሄደ ነው ድምጾ ዳንታ ይመጣ እዛ ሄደ ነው እዛ በዛ በጣም ባስቸጋሪ ሁኔታውስ ቤተክርስቲያን የሚያገለግሉ ቤተክርስቲያን የሚሄዱ ሰዎች አሉ ያ ደስ የሚል ነው በቃ ያቺ አንድ ቀን በሰመት አንድ ቀን ነው የምትሄደው
እዚ ልክ አንተ ስተኛኮ ማህሌት ሲገባ ተሰማል እንደ ሰነፍ ራስን እየቆጠርክ ነው መተኛው ወይ እንት ብዙ ነገር አለ የምትሰማው ነገር አለ አይደለ በቃ ይሁን ለሊት እንቅልፍም ቢያለኝ ስትልዛ ቤተክርስቲያን ድትሰማ ኦ ዛንኩ የሚያመሰግኑ ሰዎች አሉ ትላለና ስለዚህ ብዙ እዚ ብዙ ሚናፍቅ ነገር አለ ያው እኔ ደግሞ ቤቴ ኡራኤል ነው ኡራኤል የነበርኩ ጊዜ ተወለድኩት ኡራኤል ስለሆነ ከኡራኤል ፒያሳ ስራ ቦታ እስኪሄድ ድረስ ቢያንስ 8 ወይ 9 ቤተክርስቲያን እሳለማለሁ ማለት ነው ስለለመድኳቸው ከዛ በኋላ ደግሞ ከአዲሱ ገበያ ወደ ሆነ ቦታ እንደዚሁ ስለለመድኩኝ በቃ እጅ ምንም አይሰራም እኮ እዛ ዛይ ስትሄድ ነው የምትለው ምንም መሳለም የለም ምን ይለ እያልክ ነው የምትሄድ በቃ መስታወት ስከፍትም ከዛ ነው የሚከፍትልህ ሹፌሩ ንፋስ ተቀበላል እና እዚ ያ ነገር በጣም ይናፍቃል በደም ይናፍቃል እዚ በየም ብዙ ነገር ለምደን ዛ መንገዶች ጭር ያሉ ናቸው ላበሻ ጭር ያሉ ናቸው